ስለዚህ የእርሳቸው ወደ ጦር ሜዳ መግባት እነዚህ የወጡ አመራሮች እንደገና ተመልሰው ወደ ጦር ሜዳ የመግባት እድል ይኖራል። ደብረ ሲና ገቡ ወይም ደግሞ ጣርማ በርናቸው ሲባል ኦልሬዲ በቃ ያለቀለት ያበቃለት ይመስላል። እያንዳንዱ በሚደርሱበት አካባቢ እሾክ ሆኖ ቢወጋቸው የትም ይንቀሳቀሳቸው። ፋኖ ሰራዊት ተጨምሮበት ለፋኖ ብቻ ድጋፍ ቢደረግለት በቂ ነው። ህጸቶቹን ማውጣት እኮ ተቆጭተ ነው። መዝመት ማለት ለአገር ነው። አገር ከሚበተን የኔ ስጋና አጥንት ቢበተን ይሻላል። ካራ መንግስት ካለ ኢትዮጵያ ውስጥ ወልቃይትና ራያን ማንም እንዴት እንደማያገኝ ያውቁታል። አርማ በር ላይ ያለው ሁኔታ የኢትዮጵያን ቀጣይ ዕጣ ፈንታ የሚወስን ነው። አብይ ራሱን በደንብ ዱፕሊኬት ለማድረግ የራሱን አመለካከት አመራሩ ላይ የማስረጽ ስራ ለመስራት ወይ ጊዜ አላገኘም ወይ አልሰራም። አርማ በር ከዘለሉ ግን የኢትዮጵያ ፖለቲካ ይቀየራል። ጤና ይስጥልን ውዴኛ ቲቪ ተመልካቾቻችን፣ በየለቱ ወደ እናንተ አዳዲስ መረጃዎች ይዘንበት የምንቀርበው ወቅታዊ ፕሮግራማችን ጀምሯል። እንደተለመደው ዛሬም አዳዲስ መረጃዎችን ወደ እናንተ ልናደርስ እዚህ ተገኝተናል። ተመልካቾቻችን፣ የምናደርሳቸው መልእክቶች ለሌሎች እንዲደርስ ሼር እንድታደርጉ እንዲሁም እናንተም ሌሎች መልእክቶቻችን እንዳያመልጣችሁ ሰብስክራይብ እንድታደርጉ እያሳሰብኩኝ ዛሬ ያለንን ፕሮግራም እንድትከታተሉ ጋብዛለሁ። መልካም ቆይታ። ጎበዜ፣ እንግዲህ ዛሬ በጠዋት ፕሮግራም ለመስራት ስንመጣ በጣም እጅግ ልባችን ውስጥ ገብቶ ያስደሰተን ያለ አንድ አዲስ ትልቅ ነገር አለ እና ሌሎችም ደግሞ ከደብረ ሲና ያገኘናቸው አሳዛኝ መረጃዎች አሉ። ያው የተቀላቀለ ነገር ነው የዛሬው ነገር። እስቲ መጀመሪያ ከዶክተር አብይ ማታ እዘምታለሁ ብሎ ማለቱን በፋና ላይ አንድ ባለስልጣን ያወጣው መረጃ ትልቅ መነጋገሪያ ሆኖ ነበረ። ለእኛም በጣም ትልቅ ደስታ ሆኖ ነበርና ስለሱ መጀመሪያ ብንወያይ መልካም። እንግዲህ ትላንትና ምሽት ጀምሮ ወደ ጠቅላይ ሚኒስትሩ ወደ ትግል ሜዳው ገባለው ካሉ ወቅት ጀምሮ ሰዓት ጀምሮ ብዙ ሰው እንደመነጋገር ያርጉት ነበር። ያው መቼም መሪ ናቸውና በተለያየ ጊዜ የሆነ ውሳኔ ሲወስኑ ወይም እንዲህ አይነት ነገር ሲያደርጉ መወያያ ይሆናል እና ያው የተለያዩ ትንታኔዎች ይሰጣሉ። እሳቸው ከመግባት ቤት እዚያው ላይ ሆነው ባሉበት ሆነው ሁሉንም ነገር አጠናክረው ቢቀጥሉና የዚህ ሰንሰለቱን ቢያሰምሩ የተሻለ ነው የሚሉ አሉ። አንዳንዶቹ ደግሞ የእርሳቸው መግባት የተሻለ እንቅስቃሴ ይኖራል፣ ያለውን ችግርም ህጸጹንም እዚያው ያለውን ሁኔታ በቅርብ ስለሚከታተሉ የተሻለ ውጤት ይኖራል የሚሉ አካላት አሉና የተለያየ ነገር ይባላል። ይሄ የሀሳብ ልዩነት ስለሆነ የሚደገፍም ነገር ነው፣ ይሄም የሚጠበቅም ነገር ነው። ሁሉም ህዝብ አንድ አይነት አስተሳሰብ ሊኖር አይችልም። የዚህ ሁሉ የተለያየ አስተሳሰብ ነው አንድ የተሻለ ነገር ሊመጣ የሚችለው እና እንደ እኔ ግን መሄዳቸው የተሻለ ነው ብዬ ነው የማስበው። ምክንያቱም ከአሁን በፊት እናስታውሳለን የብልጽግና አመራሮች ከአላማጣ ጀምሮ ወይም ከኮረም ጀምሮ የነበሩ አመራሮች ጊዜያዊ አስተዳደሮች ኮረም የነበሩ ኮረም ከተማ ኦፍላ የነበሩ አካባቢ ወረዳ ላይ የነበሩ አመራሮች እና አላማጣ የነበሩ አመራሮች ችግር ሲፈጠር እንደዚሁ ህወሓት የህወሓት ታጣቂዎች ወደ አካባቢው ሲገቡባቸው ለቀው ነው የወጡት። አላማጣም በተመሳሳይ እንደዛ ነው ያደረጉት። ቆቦ በተመሳሳይ፣ ወልዲያም እንዲህ እያለ እስከ ሸዋሮ ቢት ድረስ ያለው ሁኔታ፣ እስከ ደብረ ሲና ያለው ሁኔታ በዚህ ደረጃ ነው የወጣው። አመራሩ የብልጽግና አመራሮች አብዛኞቹ በዚህ ደረጃ ነው ከአካባቢው ተጠራርገው የወጡት። ስለዚህ የእርሳቸው ወደ ጦር ሜዳ መግባት፣ እነዚህ የወጡ አመራሮች እንደገና ተመልሰው ወደ ጦር ሜዳ የመግባት እድልም ይኖራል። ማለት መሪ ገብቶ እነሱ ወደኋላ የሚሉበት ነገር ያለ አይመስለኝም። ያውም ወጣቱም ህዝቡም አንድ ላይ እየታገለ ባለበት ወቅት እነሱ እንደገና ወደ ኋላ የሚሉ አይመስለኝም። መጀመሪያ ላይ ቀድመው ወጥተዋል። ምናልባት ያ ነገር የሚጸጥታቸው ይመስለኛል። ስለዚህ እንደገና እንደ አዲስ የመግባት ነገር ይኖራል ብዬ ተስፋ አረጋለሁኝ። እንግዳ አብዛኞቹ አመራሮች አንዳንዶቹ በአዲስ አበባ ያሉ ናቸው። የአማራ ክልል አሁን የህወሓት ታጣቂዎች በያዟቸው ቦታዎች ሲመሩ የነበሩ አመራሮች፣ የብልጽግና አመራሮች አንዳንዶቹ አዲስ አበባ፣ አንዳንዶቹ ባህር ዳር፣ አንዳንዶቹ ደቡብ ክልል ጭራሽ ከምንም ርቀው ያሉ፣ አንዳንዶቹ ስልካቸውን አጠፍተው፣ አንዳንዶቹ የት እንዳሉ የማይታወቁ ምናምን ነው ያለው።
ይሄ አገሪቱ በችግር ባለችበት ወቅት እንዲህ አይነት አመራር ሁሉ ነው ያለውና አመራሩ በርግ ተፈትኗል። አሁን በጣም የተፈተነበት ጊዜ ነበር። እስከዛሬ ድረስ በሴራም በምንም ነው ወረዳ ላይ የነበረው አመራር ሲያዝ የነበረው ሲሾምም የነበረው አንዱ ያንዱ ቤተሰብ ሲሆን ወይም በጋብቻ ወይም በአበልጅ በምን የታሳሰረ ነበር የነበረውና እሱ ነገር ዛሬ አገሪቱ እንዲህ አይነት ችግር ውስጥ ሲገጥማት ባንድ ጊዜ ተበተነ። አንዳንዶቹ እንዳልኩ ቤተሰብ ስለሆኑ ጠቅለል አድርገው ሌላ ሀገር ጭራሽ ሄደዋል። ከአማራ ክልል አንዳንዶቹ ወደ እንዳልኩ ወደ ደቡብ ሁሉ ሄደዋል። አዋሳ ምናምን ወደ ሌላ ቦታ ሄደዋል። ይሄን ያህል እርቀት እንግዲህ። ስለዚህ አገሪቱ ስትፈተን አብሮ የተፈተነው አመራሩ ነው። ግን እነዚህ አመራሮች አሁን ማረፈደም አሁን ብዙ ሰው ደብረ ሲና ገቡ ወይም ደግሞ ጣርማ በረናቸው ሲባል ኦልሬዲ በቃ ያለቀለት ያበቃለት ይመስላል። ይሄ ምንም ያልተደራጀ ጦር ነው መሰረቱ እየመጣ ያለው ጦር ነገር ካሁን በፊት ማንስተነዋል። ጣርማ በር 16 ዓመት እና 17 ዓመት ከደደቢት በረሃ ተነስቶ ሲመጣ ህወሓት 16 ዓመት አካባቢ ጣርማ በር ሲደርስ በብዙ ሺ የተደራጀ እና ብዙ መካናይዝድ ጦር የነበረው ሰራዊት ነበር የህወሓት ሰራዊት። ዛሬ 500 600 1000 የማይሞሉ ናቸው ጣርማ በር የደረሱት። ያውም በተበታተነበት መልኩ አንዳንዶቹ ጭራሽ የፖለቲካም የምንም ችሎታ የሌላቸው፣ አንዳንዶቹ ጭራሽ የጦር አተኳኮስ የማይችሉ ነገር ግን እንዲሁ በየቦታው እየተኮሱ የሚገቡ ናቸው። አንዳንድ ቦታ እየቆረጡ የሚገቡ ናቸው። እና እነዚህን ሰዎች ከማህበረሰቡ ራሱ የሚያልፉ አይደሉም። ስለዚህ አሁን አመራሩ ተመልሶ ቢመጣ፣ ማህበረሰቡ እንደገና የተፈናቀሉ ተመልሶ ቢገባ፣ በእያንዳንዱ በሚደርሱበት አካባቢ እሾክ ሆኖ ቢወጋቸው የትም ሊንቀሳቀሱ አይችሉም። ስለዚህ አሁን ያለው ኃይል በቂ ነው። እንኳን ሰራዊት ተጨምሮበት ለፋኖ ብቻ ድጋፍ ቢደረግለት በቂ ነው። እንኳን ሰራዊቱ ተጨምሮበት ሰራዊቱ ብቻ ቢገባ ህዝቡ ሳይጨመር በቂ ነው ሰራዊቱ ብቻ። ግን እንዳልኩ ነው የቅንጅት ችግሮች ነበሩ። አንዳንድ ቦታዎች ላይ ምናልባት ለወደፊቱ የምናወራቸው ሊሆኑ ይችላሉ። ምናልባት ዛሬ ለዚህ ትክክል አይደለም እንዲህ እያደረጋችሁ ነው መከላከያ ስለሚባል እንጂ አንዳንድ ቦታዎች ላይ የሚታዩ ክፍተቶች አሉ። እነዚያን ክፍተቶች ግን ጠቅላይ ሚኒስትሩ አሁን ሲገቡ ያዩታል። አንዳንዱ ምሽግ ላይ ውሃ ጠማኝ ብሎ ጥሎት የሚወጣበት አጋጣሚ እንዳለ ምናልባት ያን በቅርበት ሲከታተሉ ራበኝ ብሎ አንዱ ወይም ደግሞ ምግብ ምሳል ቀረበልኝ ብሎ ጥሎ ምሽጉን ሲወጣ ሲያዩ መቼም ያኔ ላይ በዚያው አጸፋ የሚመልሱ ይመስለኛል። እንደ እስከዛሬ እንደተበታተኑ አይሆንም የሚል ተስፋ አለኝ። እና ግን አሁንም ጠቅላይ ሚኒስትሩ በስነ ስርዓት እያንዳንዱን ያለውን ሁኔታ እንቅስቃሴውን በደንብ አድርገው ውለው አድረው የሚቃኙ ከሆነ የተሻለ ለውጥ ይመጣል የሚል ተስፋ አለኝ። እና ይሄ አንዱ የኔ ተስፋ ነው። አንተ ይህንን ማታ ስትሰማ በግል እንደግል እንደ ጋዜጠኛ ሳይሆን እንደ ግለሰብ የተሰማኝ በቃ ልክም ነው፣ ይህን ማድረጋቸው አግባብ ነው። አንዳንድ ጊዜ ምንድን ነው አይ ዶክተር አብይ እኮ እንዲህ አድርገው እንዲህ ለማድረግ ነው የሚል ዝም ብሎ ትንበያ ነበር። እንዲህ እንዲህ ማድረግ እኮ ምናምን እያለ ማህበረሰቡን ብዙ የሚያውክ ነበረ። አሁን እሳቸው ግን አሁንም ልባቸውም ሙሉ ትኩረትም ጦርነቱ ላይ እንደሆነ አንዳንድ ጊዜ ሰምተናን። ካሁን በፊት በተለያዩ አክቲቪስቶችን፣ በጋዜጠኞችን፣ በተለያዩ አካባቢ አይ አብይ እኮ ዶክተር አብይ እኮ ጦርነቱን ረስተውታል እዛው ቤተ መንግስት ብቻ ነው እያሰቡ ያሉት እና የሚል ነገር ነው ወቀሳ ይደርስባቸው ነበር። እና በሙሉ ትኩረት የተከታተሉት እንደሆነ ያወቅኩት ትናንትና እገባለሁ ዘምታለሁ ሲሉ ነው። እና እንግዲህ ሁላችንም ለሀገራችን ቀናይ ነው። እስከዛሬ ድረስ የምንተቻቸው ጉዳዮች፣ የምናነሳቸው ነገሮች በሙሉ ከሀገራችን እኛም ያለን ፍቅር ነው፣ የሀገራችን ፍቅር ነው እንደዚህ ሁላችንም እያነሳን ያለ ነው። እና አንዳንዴ አይመስልም ህጸጾችን ማውጣት እኮ ተቆጭተህ ነው። እኛ ግን በዚ አይነት ነገር አይደለም ሁሌ ችግሮችን የምናነሳው በዚያ በተፈጠረው ችግር ላይ መንግስት ክፍተቱን እንዲሞላ ከማሰብ እና ከመፈለግ አንጻር ነው። ሰዎቹ እንዳይመጡ ነው የፈለገ ቢሆን እኔ ህወሓቶች ከሚመጡ ደካማ መንግስት ቢኖር ይሻላል የሚል ነው። አሁን ያለው መንግስት ቢያንስ መቀጠል አለበት። ትላንትና ከሰዓት ከስቱዲዮ ስንወጣ እያወራንበት የነበረ ነገር ነው። በዚህ የሚቀጥለው ፕሮግራማችን ላይ እንጠይቃለን። እኛንም ሌላውንም ህዝብ መዝመት የሚችልበትን አጫጭር ስልጠና ወስዶ መዝመት የሚችልበት ሁኔታ ቢመቻች እኛ ከቢሮ ስቱዲዮ እስከ ማውራት በዘለለ ህዝቡን እንዲዘምት አድርገን እኛም የምንዘምትበት ሁኔታ ቢፈጠር የሚል ሀሳብ እያነሳን ነበረ። እሱን ልክ ነው። መዝመት አንዳንድ ጊዜ መዝመትን እንደ ትልቅ እንደ ሌላ አድርጎ የማሰብ አለ። ከፖለቲካ ከምናምን ጉዳይ አይደለም የመዝመቱ ጉዳይ። መዝመት ማለት ለሀገርህ ነው። ፓርቲ ይሄዳል፣ መንግስት ይመጣል፣ ይሄዳል፣ የተለያየ ቅርጽ ይኖረዋል ምናምን፣ እሱ አይደለም። አሁን ለሀገርህ ነው። አሁን እነዚህ ሰዎች መጥተው አገር በትነው ነው የሚሄዱት። አገር ከሚበተን የኔ ስጋና አጥንት ቢበተን ይሻላል
ብለንም እንተነሳው እንዲህ አይነት ነገሮች ነው ማሰብም ያለብን አሁን ያ ዶክተር አብይ ፖለቲካ የብልጽግና ምናምን ጉዳይ አይደለም አሁን በተለያየ አካባቢዎች የሚያያናቸው ሰልፎች አብዛኞቹ የዶክተር አብይን ስልጣን ለማስቀጠል አይደለም የሳቸውን ሌጋ የሳቸውን ይሄ የአገር በቀል ፍልስፍና ወይም ደግሞ የመደመር ፍልስፍና ለማስቀጠል ወይም ደግሞ ደግፎ አይደለም አገርን ደግፎ ነው የወጡት እነዚህ ሰዎች ስለዚህ አገር ላይ ሲባል ፖለቲካ ፓርቲ ተራሳለ ከዛ በኋላ የነበረውን ጥላተንም ተራሳለ ወይም ደግሞ አጠገብህ የነበረውን ጎረቤት ሁሉ የነበስ ከዛ ላይ ድረስ የነበረው ሁሉ ራስተ ነው ወደ አገርህም ለአገርህም የምትሰለፈውና አንዳንድ ጊዜ እሰለፋለሁ ስትል ምናልባት ከፓርቲ ጋር ለሚያገናኘው ሰው አለ በጣም ስህተት ነው አሁን ይሄን ስላልነመር ነው አገርና ፓርቲን እስከዛ ላይ ድረስ ህዋት አንድ ላይ ስላደረገብን ነው መንግስትና ፓርቲን ማለት እንዳንለይ ሁሉ አድርጎናል በቃ አንድ መንግስት አንድ ፓርቲ ካል አንድ ህዋትን በቃ ከኢትዮጵያ ጋር አጣብቀ ይዘ እሱ ከሌለ አገር እንደምትፈርስ አድርገን ስለምናስብ ፓርቲ ማለት ህዋት ነው ህዋት ማለት አገር ነው እንደማለት ውስጥ የገባንበት አጋጣሚ ነበር መንግስትና ፓርቲ መለየት አትችልም አዎ ስለዚህ በጣም ስህተት ነበር ያ እንዳንለይ ስላደረገን ነው አሁንም እንዳልኩ ነው ደካማ እንደ አይነት መንግስት እንዳይፈጠር ነው አሁንም እነዚህ ሰዎች ቢመጡ አገር አፈርሰው እንደሚሄዱ ማንንም ያውቃል እንኳን ሌላው ሰው ራሳቸውም ያውቁታል አገር መተው ኢትዮጵያን መልሶ ለማስተዳደር እንዳልሆነ ማንንም ያውቃል አገርን አፈርሰው ድምጥማጡ አጣፍቶ እንደገና ተመልሶ ትግራይን የመገንባት ነው ፍላጎቱ ያ ደግሞ ትግራይን እዚህ ደካማ መንግስት ሲፈጠር እዚህ አካባቢ ራያንና ወልቃይት ማግኘት ይችላሉ ከዚያ ውጭ ግን ጠንካራ መንግስት ካለ ኢትዮጵያ ውስጥ ወልቃይትና ራያን ማንንም እንዴትም እንደማያገኙ ያውቁታል አሁንም በድርድርም ቢሆን እንመችም እንደማያገኙ ያውቁታል ስለዚህ ያላቸው አማራጭ አዲስ አበባ ገብቶ አዲስ አበባ ያለውን 4 ኪሎ ያለውን መንግስት ማጥፋት ነው ወይም ደግሞ ያለውን አሁን ያለውን ፓርቲ ማጥፋትና ከዛ በኋላ ሰው እንዳይኖር ማድረግ ማለት አማራር እንዳይኖር ማድረግ ከዛ በኋላ ሌላ አብዛኞቹ እኛ ደግሞ አብዛኞቻችን በሰንደቅ ዓላማ እንኳን ማነስማማ ሰዎች ነን እንደዚህ መሆን አለበት በዚህ ማውጣት አለበት ያን ደግሞ ያውቁታል ስለዚህ በዛ سنራኮት እነሱ ተመልሰው ሄደው ትግራይን የመገንባትና ያ ወልቃይትንና ራያን ይዞ የማስቀጠልና አገር ትልቅ ትግራይን ታላቁ ትግራይን የመገንባት ፍላጎት ነው እንግዲህ ትግራይ ተገንባ አትገንባ የሚለው አይደለም ክርክሩ እዚህ ጋር ግን ኢትዮጵያን አፈርሶ በኢትዮጵያ ኪሳራ ትግራይን ለመገንባት የሚደረገው ጥረት ሁሉንም የሚያስከፋ ነው እኛን ብቻም አይደለም ቆይተውም ራሳቸውም የሚጸጸቱበት ይሆናል ምናልባት እነሱ ላይ ጸጸቱ ይችላል እነሱ አሁን በለህ ውስጥ ነው ያቸው የፖለቲካ መበሻሸቅ ውስጥ ነው ያቸው ያሉት ነገር ግን ተመልሰው ወደ ትግራይ ሲሄዱ ልጆቻቸው ግን ኢትዮጵያ የምትባል ሀገር ውስጥ እንደነበሩ ሲያስቡት በጣም የሚጸጸታቸው ይሆናል ቤተሰቦቻቸው መልሰው የሚወቅሱ ይሆናል አባቶቻችን ብለው የሚወቅሱበት ይሆናል ስለዚህ አሁን የለህ ፖለቲካ ውስጥ ነው የገባ ነው ያ ነው አሁን እዚህ ያደረሳቸው አንዳንድ ጊዜ ደግሞ የሚስሊዲንግ አለ አሁን እኛ አዲስ አበባ ምንም አንሰራማ ምንም ጉዳይ የለንም ይላሉ ልክ ነው እኮ ጉዳይ የለላቸው ምንድነው አሁን የመረዳት ካለብን ማለት እነቱም ጉዳይ የላቸው መንግስትን አጥፍተው ነው አለን ምንለው ወይም ደግሞ ቢያንስ ደካማ መንግስት እንኳን ቢኖረን ያን እንዳይኖረን እንኳን ነው የሚፈልጉ ስለዚህ አጥፍተው መሄድ ነው እንጂ ጉዳያቸው አዲስ አበባ ለመቀመጥ እንዳልሆነ ሁላችንም የምናውቀው ነው እነሱም ብለውታል ተደጋግመው ብለውታል ስለዚህ ይሄ ነገር ጠቅላይ ሚኒስትር ዶክተር አብይ ወደ ቦታው መመለስ ወደ ጦር ሜዳ መሄዳቸው የተበታተነው አመራር ተመልሶ እንዲመጣ ያደርጋል የተበታተነ ያለው ሰራዊት እንደገና አንድ ሆኖ የበለጠ የማጥቃት እርምጃ ይጀምራል ብዬ ተስፋ አደርጋለሁ በተለይ ጣርማ በር ላይ ያለው ሁኔታ የኢትዮጵያን ቀጣይ ዕጣ ፈንታ የሚወስን ነው እዛ ቦታ ላይ መልቀቅ እንደሌለበት እየተናገረ ነው እና ምናልባት ወደ ቀጣዮች ጥያቄዎች ካሉ በጣም ነው እኔ ማታይንን ነገር ሲሰማ የተደሰትኩት ምክንያቱም ባለፈው ምናልባት በብዙ ህዝብ ይጮህ ነበር መንግስት መቼ ነው እርምጃ የሚወስደው እያለ በመጨረሻ ድንገት አንድ ቀን سنነሳ ጧት አብይ በቴሌቪዥን በተደጋጋሚ ጠላት ላይ ማነው ሰራዊታችን ላይ ደረሰውን ጥቃት ተቃውሞ ጦርነት ወደ ትግራይ እንደሚጀመር ሲናገር ሁሉም ሰው በአንድ ልብ ኢትዮጵያዊነትን ያሰባሰበ ትልቅ ስሜት የሚፈጠር ነገር ነው የነበረው የመከላከያችን መደፈርን ሁሉም ተቃውሞ በቁጭት ወደ አንድ አቅጣጫ መዝመታቸው ባጭር ጊዜ ውስጥ አሉኝ የሚሏቸውን የህወሓት አመራሮች ሳይቀር አብዛኛው እንዲሞቱ ያልሞቱት ደግሞ እስረኛ ሆነው ተይዘው እንዲመጡ ማድረግ ተችሎ ነበርና እኔም አሁን ማታ ያንን ነገር ሳይየሳቸውን የመዝመት ሐሳብን ሳይ ሁለት ነገር ነው የተሰማኝ አንደኛ የሚፈጠረው ቀላል የማይባል ትልቅ መነቃቃት ነው አንደኛ ዝመቱ ብቻ ሳይሆን ዘምቶ የሚያዘምት እሱም ላይ ያለ ብዙ ሰው ነው በርግጥ በግሌ አብይን መቼም ተጠራጥሬው አላቅም ግን ብዙ ሰዎች መንግስትን ዳውት ያረጉታል እንዲ እንዲሆን ይፈልጋሉ ወይ የሚል ነገር አለ መንግስትን ማን አብይን ነው ያልኩኝ በግል ለዛ እና ለዛው ምናልባት እኔ አብይ ራሱን በደም ዱፕሊኬት ለማድረግ የራሱን አመለካከት አመራሩ ላይ የማስረጽ ስራ ለመስራት ወይ ጊዜ አላገኘም ወይ አልሰራም የሱን አይነት አመለካከት ያላቸው የወረዳና የክልል አመራሮች ቢኖሩ ኖሮ ከተማው ሳይያዝ
እነሱ ጠልፈው ግራውጭም ብሎ የሚሸሹበት ምንም ምክንያት የለምና በመጨረሻ ቢሆን ይሄ ያደረገው ነገር በጣም ትልቅ የጀግንነት ውሳኔ ነው ኢትዮጵያውያን ውስጥ ያለ ሁሉ ጀግንነት ነው እና መሪያችን ይሄንን ፋና ወጊ ቅድሚያ ሆኖ በምሳሌ የሚመራን ሰው መሆኑን ማሳየቱ በጣም አስደስቶኛል እዛ ቦታ ላይ ሆኖ በንቃት ነገሩን እየተከታተለ መሆኑን በቂ ነው ከዛ ውጪ እሱ አደጋ ላይ እንዳይወድቅ ደግሞ እንዳገር ምንፈልገው ነገር ነው ምክንያቱም ጣላት የሚፈልገው አንድ ነገር ነው አንደኛ ሀገሪቱ መበታተን ነው ከቻሉ ምናልባት መደራደሪያ የሚያርጉት አብይ ስልጣን ይልቀቅ ነው ለኢትዮጵያውያን የሚቆረቆር ኢትዮጵያን አንድ አርጎ አፍሪካን አንድ ለማድረግ አካባቢውን የቀጠናውን ምስራቅ አፍሪካን ዩናይትድ እያደረገ እየመጣ መሆኑን ስለሰጉ የሱን መውረድ በጉጉት የሚጠባበቁ ለምዕራባውያንና ለአሜሪካውያን ደስታ የሚሆን ክፉ ነገር እንዳንሰማ እዛ ጋር በተጨባጭ ችግር ውስጥ እንዳይገባ እፈራለሁ የሱ ዛ ላይ አደጋ ላይ እንዳይወድቅ ምኞቴም ጸሎቴም ነው ፍላጎቴም ነው የግድ ተፋፋመ ጦርነት ውስጥ መግባት የለበትም ለኛ ለኢትዮጵያ ያለውን ፍቅር ለማሳየት የግድ መሞት የለበትም በቃ ቁርጠኝነቱን እዛ ድረስ ሄዶ አሳይቶናል ከዛ በላይ ዲማንድ አናረግም አሁን ይሄ ነገር የሚያመጣው ከፍተኛ መነቃቃት አለ እኔም በግሌ መዝመት ፈልጋለሁ አንተም እኛም ስናወራ ነበር በርግጥ ይሄን ነገር ከማንሳታችን በፊት ምክንያቱም ዞሮ ዞሮ ህዋት ሲመጣ የሚፈጠረው ነገር እኔን አይነካኝም ሊል የሚችል እዚህ ሆኖ ጁንታ የሆነ ካልሆነ በቀር የነሱን መምጣት በጉጉት የሚጠባበቅ ዘራፊ ሌባ ካልሆነ በቀር የማይጎዳ የሚባል ሰው የለም። እዚህ ይህንን ደግሞ ቁጭ ብለህ እያየ መሆን የለበትም። ቤትህን ሊዘርፍ የመጣ ሌባ እያለ ያለውን ዱላም መቀርቀሪያ ምንም ይዘት ትጠብቃለህ እንጂ ቁጭ ብለህ እጅን አጣጥፋ አትጠብቅም። ሰው እኮ በግል ቤቱ ላይ እኮ ሲሆን ሚስትና ልጆቹ ቤት ውስጥ ተቀምጠው መጣት መብራት አጥፉ ተደበቁ ብሎ አይልም። ባል ወጥቶ ነው እንትን የሚያደርገው እና ሁላችንም ይሄ የምንፈልገው ነገር ነው መሆንም ያለበት ነገር ነው በቃ ቁርጥ ሲሆን እያንዳንዳችን ያለንን ስራ ጥለንም መዝመት ነው ያለብን ባይነኝ ምለው የሱ ይሄ ያደረገው ነገር ደግሞ ይሄንን አይነት ሙቭመንት ከመላው ሀገሪቱ እንዲፈጠር ያደርጋል አመራሮችንም የሚኮንን ነገር ነው የሱ ጥሩ ነገር ሌላውንም የሚኮንን ነገር ነው እንዲነበር መደረግ የነበረበት ከተማ ጥሎ መውጣት አሁን እሱ በእነሱ ካልኩሌሽን ቢሆን ኖሮ በእነዚህ ከተማ እየጣሉ በወጡ አመራሮች ካልኩሌሽን ቢሆን እሱ መውጣት ነው የነበረበት ጊዜያዊ ስልጣን መንበራችንን ኬንያ አዟዙረናል ብሎ ቤተ መንግስቱን ቀይሮ ነው መሄድ የነበረበት በእነሱ ሂሳብ ማለት ነው እንደዛ ማያረገም አርጎ የሚያቀም መሪ የለንም ደስ የሚለው ነገርኛ እና ይሄ በጣም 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 ነው ውስጥ ኤክሳይትድ ያደረገው የሚመጣው የኛም ወቅታዊ ፕሮግራማችንም ይዘቱም አቀራረቡም የሚቀይር ነገር ነው ምክንያቱም በተጨባጭ ድል መስማት ምን ጀምርበት ጊዜ ሩቅ አይሆንም ብዬ ነው ማሰበው ማለት እሱ እዛ ጋር ልክ ስለመጣ ብቻ ሁሉም ጦር ሰራዊት የተቃጣለ ጦርነት የሚያደርግ ከሆነ ባጭር ጊዜ ውስጥ የህዋት ሰራዊት መቀበሪያው ነው የሚሆነው እዚህ ድረስ መጥቶ መቀበሪያው ነው የሚሆነው ብዬ ነው ማምነው ይሄ በጣም ያስደስተኝ ነገር ነው ምናልባት የቀጣዩ ጣፈንታ የጦርነቱ ጣፈንታም ላይ የሚኖረውን ተጽዕኖ ህዋቶችም ስላወቁ በጣም ያስደነገጣቸው ይመስለኛል ምክንያቱም ጌታቸው ረዳ ትዊተር ላይ የጻፈው ነገር ውስጣቸው ያለውን ነገር ነው የቀልድ ነው ጨዋታ ነው ብሎ ነው እንትን ያደረገው እንትን ትዊት ያደረገው ለነሱም ትልቅ ድንጋጤ ነው የሚሆነው ምክንያቱም እሱ መጥቶ የሚተኩሰው መሳሪያ ይገለናል ላይሉ ይችላሉ ግን እሱ በመምጣቱ የሚነሳው መነቃቃትና የሚመጣው እንትን ከባድ እንደሚያረግባቸው ያቃሉ እነሱ እና ቀላል የማይባል ነገር እንደሚሆን ምንም ጥርጥር የለኝም ከሰሞኑ ትላልቅ አስደሳች ድሎች ምን ሰማይ ይመስለኛል ለኛም እየተከታተልን እንደው እግዚአብሔር ፈቅዶ ባጭር ጊዜ ውስጥ እስከ ወልዲያ ከዛም አልፎ ደግሞ እስከ ኮረም ድረስ እየሄድን ብንዘግብ በጣም ደስ ይለኛል አሁን ያለው ጣርማ በር ላይ ጥንቃቄ ቢደረግ የተሻለ ነው የሚሆነው ከሁሉም የበለጠ ምንድነው የሚሆነው ነገሩ በጣም ትልቅ ተራራ ነው ማማ ማለት ይችላል እዛ አካባቢ ወደ ሰሜን ሸዋ አካባቢ ወደ አፋር በኩል ሙርታች ማየት ይችላል ወደ አዲስ አበባ የሚታያል ወደዛ በኩል ያለው እና ማማ ስለሆነ የምድር ማማ ነው ጣርማ በር አካባቢ ትልቅ ተራራ ነው እዚህ አካባቢ እንዳይወጡ ማድረግ ይቻላል እነዚህ ሰዎች ሎጂስቲክ የላቸውም ስለዚህ ከዚህኛው ከአዲስ አበባ እየገባ ሎጂስቲኩ ለመከላከያ እና ድጋፍ እየተደረገ እንደው ለተወሰነ ጊዜ ለአንድ ወር እንኳን ያህል ቢቆዩ እዚያ ቦታ ላይ እነዚህ ሰዎች በራሳቸው በረሃ መሞት በረሃ ብቻ ሊገላቸው ይችላል በገደል ሊገቡ ሁሉ ይችላል ምክንያቱም ቦታው አይተው ከሆነ ገደላማ ነው መንቀሳቀስ አይቻልም የተወሰነ ቦታ ላይ ከሄድክ ገደል ነው ስለዚህ ቅዝቃዜ ደግሞ እዚያ በጣም ከባድ ቅዝቃዜ ያለበት ቦታ ነው አይመችም ስለዚህ ለአንድ ወር ያህል እንኳ እዛ ቦታ ላይ ቢቆይ ሰዎች መንቀሳቀስ አይችሉም ከዛ በኋላ በራሳቸው ነው እስትንፋሳቸው የሚያልቀው ከዛም በተጨማሪ በታች በኩል ከአሁን በፊት አይተናል ባቲ በኩል ያለው ከአፋር በኩል ያለው አፋር ያለው ወደ ኮምቦልቻ መጥቶ
ከኋላ ቢመጣ ወደ ኬሚሴ እና ወደ ሽዋሮ ቢጠጋ በመካነ ሰላም ንብርካታ ፋኖች እንዳሉ ይታወቃል። ከዚህ ያለው እንደዚሁ ወደዚህ ቢመጣ ከቆቦ ያለው አካባቢ ቢመጣ መሃል ላይ እዚሁ ጣርማ በር ላይ ሁሉንም መጫረስ ሁሉንም ማጣናቀቅ ይቻላል። ከዚህም ያለው የተሻለ እንቅስቃሴ ቢያደርግ ስለዚህ ነገሮች ሁሉ አሁን በመካነ ሰላም ያለው የተጠናከረ ፋኖ አለ። በታች በኩልም በባቲ በኩል ያለው በአፋር በኩል ያለው የተጠናከረ የአፋር ወጣቶች አሉ። የአፋር ሚኒሻ አለ። የአፋር ልዩ ኃይል አለ። እሱም እንደተጠናከረ ቢቀጥል እና ወደ ነጥቡ ቢመጣ ከኋላ ሎጂስቲኩ እንዳይኖር ማድረግ ይቻላል። እንቅስቃሴ እንዳይኖር ማድረግ ይቻላል። እዚያ ያለው ማህበረሰብ ደግሞ እዚያ ውስጥ ያለው ማህበረሰብ ደግሞ በከፍተኛ ሁኔታ ትግል ቢያደርግ እነዚህን ሰዎች እዚያው ምንም ጥይት ሳይተኩ አንድ ጥይት ሳይተኩሱ ለወር ያህል እንኳ እዚያ ቢቀመጥ ሎጂስቲክ እንዳይገባ ከዚያ አፋርና ከዚያ ለፋኖች በዚያ በኩል ኮምቦልቻ አካባቢ ያለው ቢቆርጡ ከራያ ቆቦ ያለው ወጣት ደግሞ ገብቶ ይህን ድጋፍ ቢደረግላት ቢቆርጥ እነዚህ ሰዎች እዚያ ውስጥ እንዳሉ በረሃብ ሊያልቁ ይችላሉ እና ይሄን ነው መደረግም ያለበት። አሁን የጠቅላይ ሚኒስትሩ ዘመቻ እነዚህን ነገሮች አጠቃለለ ቢሆን ትልቅ ስራ ነው የሚሰራው። ትልቅ ስራዎችን መስራት ይችላልና ማጠናቀቅ ይችላል። ያለምንም ወጪ ያለምንም ድካም እነዚህን ሰዎች እንዳለ ባሉበት ማቆየት ነው ቢቻል። ያለምንም ወጪ እንዳልኩ ብዙ ነገር መስራት ይችላልና አንዳንድ ጊዜ ተፈጥሮም ያግዛል። የተፈጥሮ አካባቢዎች አሁን ያግዟል። አሁን ጣርማበር ከዛ የተሻለ ቦታ ሌላ ቦታ ሊገኝ አይችልም። ያን ቦታ ከወጡ ነው አሁን ችግሩ። ያን ቦታ ከጣርማበር ከዘለሉ ግን የኢትዮጵያ ፖለቲካ ይቀየራል። በጣም በከፍተኛ ሁኔታ ነው በምፈልገው መልኩ አይደለም የሚቀየረው፣ በማንፈልገው መልኩ ነው የሚቀየረውና ከጣርማበር እንዳይወጡ የመጨረሻ ኢትዮጵያ ያለን ተስፋ ጣርማበር ላይ ነው የሚለው ነው። ስለዚህ ጥሩ ነገር እየመጣ ነው ምንለው ያለ ምክንያት አይደለም። በድሮን ከባድ ጥቃት እየደረሰባቸው እንደሆነ እዛ አካባቢ ያሉ ሰዎች እየነገሩ ነው። እንዲሁም ከድሮን ጥቃቱ ባሻገር ደግሞ መንግስት በተለያዩ የራሱ መንግስት ሚዲያዎች በሸዋሮቢት አካባቢ ከባድ ጥቃት ያደረሰባቸው እንደሆነም ገልጿል። ስለዚህ እነዚህ ነገሮች ተቀናጅተው ሰሞኑን ጥሩ ነገር እንሰማለን ብለን እናስባለን። እስቲ ሰሞኑን ዛሬ ከደብረ ሲና የደወልንለት ሰው ስለነበረው ሁኔታ የነገረህ ነገር አለና እሷን እናውራና በሱን ብንዘጋ መልካም። እንግዲህ ደብረ ሲና የህወሓት ታጣቂዎች ከገቡ አንድ ሁለት ቀን እየሆናቸው ነው። ዛሬ ግን እዚህ አካባቢ ያለው አሁን ድሮን ገብታ እንደ ደበደበቻቸው ነግረውናል። እዚህ ያሉ አንድ ሰው ግን ከባዱ ምንድን ነው እነሱ አሁንም ቤት ለቤት ነው፣ በህዝቡ ቤት ነው። አሁን ድሮኑ በድሮን ስለ የተደበደቡ ስለሆነ ወደ ህዝብ ቤት ነው ወደ ከተማው ነዋሪ ቤት ነው የሚገቡት እና እንዳይገኙ ማለት ነው። ስለዚህ ይሄ ደግሞ በጣም ከባድ ነው የሚያደርገው። ማህበረሰቡ ራሱ መታገል አለበት የምንለው ለዚህ ነው። በየቤት ሁሉም ትግል ሲያደርግ እነዚህ ሰዎች ወደ ማህበረሰቡ መግባቱን ትተው ራሱ ማህበረሰቡ ስለሚዋጋቸው ምናልባት ወደ ጫካም ወይም ከከተማ ገለል ወዳለ ቦታ ሊሄዱ ይችላሉ። ስለዚህ አሁን ምንድነው ከድሮውንም ከተለያየ አየር ጥቃት ለመዳን ሲሉ ወደ ማህበረሰቡ ይገባሉ፣ ተቀላቅለው ይገባሉ እና የማህበረሰቡን ቤት ነው እንደ ምሽግ የተጠቀሙበት ያለው። ደግሞ መንግስት ደግሞ የራሱን ህዝብ አይደበድብም ወይ የራሱን ከተማ አይደበድብም። ስለዚህ ያ ስለሆነ እነሱ በየቦታው ስለሚሰገሰ ሰጉ የአካባቢው ማህበረሰብ ወጥቶ መዋጋት አለበት፣ ማስወጣት አለበት ከቤቱ። ለዛም ነው የማህበረሰብ ትግል ያስፈልጋል የሚባለው። ለዛ ነውና ሲል የተሻለ ነው የሚሆነው እንቅስቃሴ። አሁን ግን ምንድነው በድሮን እየተመታ እንደሆነ ሰምተናል። ጥሩ እንቅስቃሴ ነው ያለው። አሁን ከከተማዋ ወጣ ብላ ያለች ቦታ ላይ ነው አሁን የተደበደቡት። አሁን ግን እነሱ ወደ ኋላ ተመልሰው እንደ ደብረ ሲና ከተማ ውስጥ እዚያ ውስጥ ነው የተሰገሰጉት። እንደውም አሁን ከቤት ለቤት ውስጥ እየገቡ እየዘረፉ እንደሆነ አንድ ሰው ምን እንደዘረፉት እንግዲህ ራሳቸው ቢናገሩ የተሻለ ይመስለኛል እኔ ከምናገረው። ጥሩ። ስለዚህ ከዛ አካባቢ ካደወልክላቸው ሰው ጋር የተደረገውን የስልክ ልውውጥ እኚህ ሰውዬ ባለፉት 4-5 ቀናት እዛ አካባቢ ስለነበረው ነገር ስራ ቦታቸው ላይ ሆነው እየነገሩ ነው የነበሩ ሰው ናቸው። አሁንም ደብረ ሲና ሆነውም ይህ መረጃ እያደረሱ ነው። ስለዚህ ሰምተን እንመለስ። ትናንት ድሮ ነው መጣች ድምፅ ሰምታችኋል ማታ እናንተ? ሁለት ጊዜ አምስት ጊዜ እና አሁን ድምፅ እነሱ ራሳቸው ህወሓቶች አሁን በዚህ አካባቢ አሉ። አሁንም ህወሓት ታጣቂዎች በየቤቱ እየገቡ ነው። ደብረ ሲና ውስጥ ይፈትሻሉ። ወደ አንተ ቤት መጥተው ነበር? ምን እቃ ወሰዱብህ? ብር ወሰዱብህ? የጓደኛ የሆነ ወሰዱበት? ሌላስ ንብረት እቃ ምናምን እንደዚህ የሸሸውን ህዝብ ቤት እየገቡ እየወሰዱ እንደሆነ ነው የምንሰማው።
ገብተው ይወስዳሉ። አዎ ይፈተሻሉ። ይፈተሻሉ ተገዳሚ ይፈታሉ ማለት ነው። ምንም ማለት አልተገዳም ፈትሸው ታርጉ ከአስር ሺህ ብር በላይ። ስለዚህ እንደው እንዲሁ በመሳሪያ ሰበብ ገብተው ነው ገንዘብ እና ሌላ ንብረት የሚዘርፉት ማለት ነው? ፈትሻሉ ዘከለ የተዘጋቢት። አዎ ዘጋቢት ፈትሻሉ። አሁን እነሱ አሁንም በግልጽ ነው የሚናገሩ የተዘጋቢት ካለ ፈትሻሉ ሰብረን። ምክንያቱም የአብይ ደጋፊ ካልሆነ ለምን ይሄዳል? ቤት ብዙ ለምን ይሄዳል? ነፍቶ ተመልካቾቻችን እንግዲህ ጎበዜ ሲሳይ ደብረሲና አካባቢ ካለ አንድ የመረጃ ምንጭ ጋር ያደረገው የስልክ ውይይት እንደተመለከታችሁት ነው። የዛሬ የወቅታዊ ፕሮግራማችን እንደተከታተላችሁት ይመስል ነበር። ጎበዜ ምናልባት ቀረብን ለው የምትለው ነገር ካለ ብንልና ብንዘጋ። እንግዲህ መዝመትና ወደ ትግል ሜዳ መሄድ ለፓርቲ አይደለም ወይም ደግሞ ለአንድ ግለሰብ አይደለም፣ ለአገር ነው። የተለያየ አመለካከት ያለው ሰው ሊኖር ይችላል፣ ግን በአገር ውስጥ በአገር ላይ አመለካከታችን አንድ ነው የሚሆነው። ምናልባት ሀገራችን በምን አይነት መንገድ ትልማ፣ እንዴት ነው ዲሞክራሲ ማስፈን ያለበት በሚለው የተለያየ ሀሳብ ሊኖር ይችላል። ነገር ግን በአገር ላይ አገር ሲኖር ስለሆነ ሁሉም ነገር ሊኖር የሚችለው የተለያየ ሀሳባችን ልናራምድ የምንችለው አገር ሲኖር ስለሆነ ለሀገራችን ቀናይ እንሁን፣ ለሀገራችን ንዝመት የሚለውን ነገር እዚሁ ለመናገር ፈልጋለሁ። እኛን ጨምሮ እንግዲህ እኔም እዚሁ ላይ ሀሳብ ለመጨመር ያክል እናቶች በጸሎታቸው መሪያችን ጦር ግንባር ስለሆነ ያለው አንዳንድ ሰዎች ለዛውም ሳማክር የነበረው እንግዲህ የጦርነት እስኪያልቅ መሪያችን ውጭ ሆኖ መጾም አለብን ብሎ ጾም የጀመሩም አሉ። ስለዚህ በጾም ጸሎት መዝመት የሚችለው ወጣቱ እንደኔና እንዳንተ ያለው ደግሞ በመዝመት አገራችንን እንትን ማድረግ አለብን። መሪያችን አሁን ያሳፍራል። አሁን አንድ ትልቅ ሰው ቆሞ እኮ መቀመጥ እኮ ያሳፍራል አይደል? ስለዚህ መሪያችን ዘምቶ እኛ እዚህ ከተማ ውስጥ ምን እንሰራለን? ስለዚህ ውድ ተመልካቾቻችን እንዝመት፣ ከመንግስት ጎን እንቁም፣ አገራችንን እንታደግ። የዛሬ ወቅታዊ ፕሮግራማችን ይህንን ይመስል ነበር። እንደ እግዚአብሔር ፈቃድ ደግሞ በቀጣዩ ፕሮግራሞቻችን አዳዲስ የድል ዜናዎችን ይዘን ወደ እናንተ የምንመጣ ይሆናል። ስለነበረን ቆይታ እጅግ አድርገን ነው የምናመሰግነው። ይሄ ፕሮግራም ለሌሎች እንዲደርስ እንደተለመደው ሼር በማድረግ ከጎናችን እንድትቆሙ እንጋብዛችኋለን። መልካም ቆይታ።